ያነበብ ነው ክፍል ራይ መጽሐፍ ላይ ሁላችሁም እንደምታውቁት ለሰባት አብያተ ክርስቲያናት ከተጻፉ መልእክቶች መካከል ስድስተኛው ቤተ ክርስቲያን የመጣለትን መልእክት ነው ያነበብኩት። በዚህ በራይ መጽሐፍ ምዕራፍ 2 እና ምዕራፍ 3 ላይ እግዚአብሔር መልእክቱን ከላከላቸው ቤተ ክርስቲያናት መካከል ነጠፋ ወይም ወቀሳ ያልተጻፈላት ቤተ ክርስቲያናት የፍላደልፊያ ቤተ ክርስቲያን። ፍላደልፊያ ማለት ምን ማለት ነው? የት ነበረች? አሁን ምንድነው? እሱ ቶፒክ አይደለም። ወደ ገደለው ነው ምገባው። ኢየሱስ ጌታ ነው። እና እቺ ቤተ ክርስቲያን እግዚአብሔር መልእክቱን ከማስተላለፉ በፊት ኢየሱስ ክርስቶስ ራሷን ሲገልጥላት የገለጠበት መንገድና ከዛ በኋላ ያይዞ የተናገራት ነገር በጣም የሚገርም ነው። ሁላችሁም እንደምታውቁት ለእያንዳንዱ ቤተክርስቲያን እግዚአብሔር መልእክት ሲናገር ራሱን የገለጠበት መንገድ አለ። እግዚአብሔር አንድ ነው። አንዱ እግዚአብሔር ግን ለቤተክርስቲያናቱ ሊናገር ከፈለገው ነገር አንጻር ራሱን እየገለጠ ነው ከዛ በኋላ የሚያወራው። ስለዚህ ለዚች ለፍላደልፊያ ቤተክርስቲያን ራሱን ሲያስተዋውቅ እንደዚህ ብሎ ነው የሚጀምረው። በፍላደልፊያ ወዳለው ቤተክርስቲያን መልአክ እንዲህ ብሎ ጻፈ፣ የዳዊት መክፈቻ ያለው የሚከፍትም የሚዘጋም የሌለ ቅዱስና እውነተኛ የሆነው እሱ እንደዚህ ይላል ይላል ኢየሱስ ጌታ ነው። በጣም በሚገርም አገላለጥ ነው እግዚአብሔር ራሱ የሚገልጠው። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ሉዓላዊነት የእግዚአብሔርን የሁሉም የበላይነት የእግዚአብሔርን የሁሉን ቻይነት በመግለጥ ነው የሚጀምረው። የትኛውም ነገር እግዚአብሔር ከከፈተው የሚዘጋው የለም፣ እግዚአብሔር ከዘጋ ደግሞ የሚከፍት የለም። ይሄንን በመናገር ነው ራሱን ማስተዋወቅ የሚጀምረው። ለምን እንደዚህ ብሎ ራሱን ማስተዋወቅ እንደፈለገ ወይም ራሱን በዚህ መልኩ ለፍላደልፊያ ቤተክርስቲያን እንደገለጠ የምታውቁት ከዛ በኋላ ያለውን ነገር ስታነቡት ነው። ሁላችን ከዚህም በፊት እንዳነበብ ነው። ከዛ እንደዚህ ያለ ስራን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቻለሁ። ኢየሱስ ጌታ ነው። መጀመሪያ ራሱን አስተዋወቀው። ምን አለ? የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ ወይም በሌላ አማርኛ እኔ ከከፈትኩ የሚዘጋ የለም፣ እኔም ከዘጋው የሚከፍት የለም። ይሄንን ከነገረ በኋላ ላንተ እኔ የተከፈተ በር ሰጥቻለሁ። ከዛ ቀጥሎ ማንም ሊዘጋው አይችልም። ለምን? የከፈትኩት እኔ ስለሆንኩ እኔ ከከፈትኩ የሚዘጋ ስለሌለ በፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ሰጥቻለሁ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክምና። አያችሁ ለምን የተከፈተ በር እንደሰጠው? ምክንያቱን አያይዞ ይናገራል። እና ምክንያቱን አያይዞ ሲናገር ቃሌን ጠብቀሃል፣ ስሜን አልካድክም። ቃሌን ስለጠበቅ ስሜን ስላልካድክ የተከፈተ በር ምን ብያለሁ? ሰጥቻለሁ። ኢየሱስ ጌታ ነው። ቃሉን ለሚጠብቁ ስሙን ለማይክዱ እግዚአብሔር ሁልጊዜ የተከፈተ ነገር በፊታቸው ያደርጋል። ይኸውላችሁ አንዳንድ ጊዜ እግዚአብሔር የተከፈተ በር ይሰጣል ይሰጥሻል። የፉከራ ጉዳይ አይደለም፣ የፕሪንሲፕል የመርህ ጉዳይ ነው። ይህንን ነው የሚነግረው። ከላይ ጀምሮ ስታዩ የዳዊት መክፈቻ ያለው
يميزغا يميكفت ليله يميكفتم يميزغا ويليله انه لانتا يتكفته بر من بيالو ستيتشاهلو لمن قالين طبقال سمين الكاتكم كذا قتلوا اندزيلال سمين الكاتكمنا انه ايهود سايهونو ايهودنن يميلو نغرغن كميواشو كسيطان مابر عنداندوچون ستاهلو انه متتو كغربتاج فيت اندي سغدو زند اني من دوددكو ان اوقو ياوقو زند ادرغاچوالو يدغمنا يتغستين قال سلطبق يدغموال يتغستين قال سلطبق اني دغمو بمدر يمينوروتن يفتناچو زند بالام كله لاي ليمتا قالو كفتناو ساعات اطبقحالو انهو بتولو متالو مانم اكليلن انداي وسدب ياللهن اصنتا ياس ملكتي ياللهن اصنتا ياس قدم مقرشالي من عليچن واناو نغراچنن انلقق لذي نو كسو نو مقتلو يالكواچو اتشي جفلادلفيا بيت كريستيان راسو اغزابير سيناغر سلالچبت هنيتا سيغلط منم تنش بتهون ما يمصاف قدوس ليقاونت منم تنش بتهون ميلو يسبسبو ينبروتن قطر مياساي نو يلالو قطراتشو بتام تقيت ناتشو انزي تقيت يهونو سوتش كن بمكاكلاتشو باكبابياتشو ينوروبت بنبرو كتما يمطاباتشو كنبره شجر ياغاطماتشو كنبره خنيتا يتنسا سمون منالو الكادو قالون كمطبق ود حلالالو سزي شجر አለባቸው مكر አለባቸው አስቸጋሪ ሁኔታ ውስጥ ነው ያለፈው ያሉት በነዛ አስቸጋሪ ሁኔታ ውስጥ በነዛ ቻሌንጆች ውስጥ ሁሉ ራሱ ሲመሰክርላቸው ምን ይላል ቃሌን አልካድክም ቃሌን ጠብቀሃል ስሜን አልካድክም እንደገና ይደግምና የትክስቴን ቃል ስለጠበቀ ይላቸዋል ስለዚህ በምንም አይነት ሁኔታ ውስጥ በምንም አይነት ቻሌንጅ ውስጥ የእግዚአብሔርን ነገር የመጠበቅ ሁኔታ ውስጥ ነው ያሉት ምንም አይነት ሁኔታ ቢመጣባቸው በየትኛውም አይነት ነገር ቢፈተኑ ምን አላሉም አልተነቀነቁ አላስጣላቸውም ፈተናው ቃሉን አላስጣላቸው ቻሌንጁ ስሙን አላስካዳቸው ምንም ባልሆነበት ሁኔታ ውስጥ ጠብቀሃል አትካልክም አልካትክም አይባልም አይደል የሆነ ነገር መጥቶ ያስክደው ገፍቶት እምቢ ብሎ የቆመ ነው አልካትክም የሚባለው የሆነ ነገር መጥቶበት እንዳይጠብቅ የተገዳደረው ነገር አልፎ የቆመ ነው ጠብቀሃል የሚባለው ስለዚህ የመጣ ነገር አለ የሆነ ነገር አለ የደረሰባቸው ነገር አለ ያለፉበት ያለ ሁኔታ አለ እየገጠማቸው ያለ ነገር አለ በገጠማቸው ነገር በሆነባቸው ነገር በደረሰባቸው ነገር በሚያልፍባቸው ነገር የተነሳ ቃሉን ምን አላሉ አልጣሉ ስሙን ምን አላሉ አልካዱ ይሄን ነው አጽንተ ያዝም ይላቸው ይሄ አሁን ያለህበት ህይወት ይሄ አሁን እየሄድክበት ያለው መስመር ቃሌን መጠበቅ ስሜን አለመካድ በትግስቴ ጋር ቀንተ ጸንተ መቆም እኔ የምፈልገው ነው በኔ ፊት ሞገስ ያገኘህበት ነው እኔ ደስ የተሰኘሁበት ነው ከዚህ የተነሳ የተከፈተ በር ሰጥቻለሁ ከዚህ የተነሳ አንዳንዶች ወደ አንተ መጥተው በግሮስ እንዲሰግዱ አደርጋለሁ ከዚህ የተነሳ ሌሎችን ሊፈትን ከመይመጣ መከራ አንተን እጠብቃለሁ ግን አንተ ያለህን አጽንተ ያዝ ካንተም እጠብቅ እኔም አደርገው ነገር አለ የኔ ድርሻ የተከፈተ በር መስጠት ነው የኔ ድርሻ አንዳንድ አይሁድነን ሳይሉ ሳይሆኑ አይሁድነን የሚሉትን ባንተ ግስል መጣል ነው የኔ ድርሻ ከመይመጣው ፈተና አንተን መጠበቅ ነው ያንተ ድርሻ ግን ያለህን አጽንተ ያዝ ያንተ ድርሻ ግን ያለህን ሊያስጥልህ ከመይመጣ ፈቀቅ ሊያደርግህ ከመይመጣ ወደ ኋላ እንድትመለስ ሊያደርግህ ከመይመጣ ነገር ራስን ምን ማለት ነው መጠበቅ ነው ይሄን አይደል መጻፍ የሚለው ጻድቅ በእምነቱ በህይወት ይኖራል ወደ ኋላ ቢያፈገፍግ ነፍሴ በሱ ምን አይላትም ደስ አይላትም እዚህ ጻድቅ ወደ ኋላ እንዲያፈገፍግ የሚያደርገው
هني تاسل على لنو بيعفق فق تبلو يتصافو إذا عندن دقيسة بهيو تاچن يمي متو نقدرو تشالو يمي هونو نقدرو تشالو النزع نقدرو تش يمي متو تنا يمي هونوت إنيان ما سازن إنيان نقدر ما بلاشت إنيان هون نقدر ما سات أتبجى على ما تويدل كذاب الشجر ونو على ما إخيار ميودون إخيار دس ميسين يبتن إخيار يمي فلقو نقدر كن يجلى ما استالو إن النومس أفو من نقدر አለ ዓለም በብርቱ ሰልፍ የተሞላች ናት መጽሐፍ ሲናገር የሰው ህይወት በምድር ላይ ብርቱ ሰልፍ ነው ይላል እዚህ እያንዳንዱ ሰልፍ ሲመጣ እያንዳንዱ ነገር ሲሆን የሚፈልገው ነገር አለ እዚህ ለዚች ቤተ ክርስቲያን በቶሎ መጣለው ያለህን ምን ብለያዝ አጽንተ ያዝ በኔ መምጣትና አሁን በመናገር ቃል መካከል የሚመጣ ነገር ሊኖር ይችላል أهون كاللهبت يبلت تشالنج لأقاتم يشلال أهون كاللهبت يبلت مكرالي متعب يشلال أهون كاللهبت يبلت أسشقاري هنية أسلقبات تشلال جن أمت ألو يسوس كرسطوس كيتان اسكزاو درس ياللهن من بلاياز أسنتياز عند سوش أبتونا ياللهن أسنتياز ولود يسوس كرسطوس كيتان إهولاتشو من على تاسفه سندهونه حواري السلام رافع سبات لي أولوسنا عبرو تينه بروسا وج بمركب جزو جمرو بمركب جزو سي جمرو مولون تاريكنا انت تاوكو تالاچو أولوس من قداتشو أسچقارين دهونه حساب أقربونه بر لم دينه براتشو سا وج نو بنيد ملكام نو يميل حساب سلسطو مركبوا جزو جمريج يتنكس عقسو بجزو لي يال أوراكي سمي بال كباد أولو نفاس مت أبني لال هذي أوراكي سمي بالو أولو نفاس كمت أبو حالا مركب أتشون سيمتات لما يد سيتشجرو مت أرش علي نفاسو يادر رجعو نجر من دناو مركب توا لقط أتروات كميش الوقت وش يصير هونج لك أناو من على ناله سكي لك أناو ولو أياشو أوراكي سو نفاسو ያደረገው ነገር መሪውን ማስለቀቅ የሚሄዱበት አቅጣጫ አለ መድረስ የሚፈልጉበት እነሱ መሪውን ስካልተቆጣጠሩ ድረስ ወደሚፈልጉት ነገር መሄድ አይችሉም እዚ አውራቂሱ ከቅም በላይ ሲሆንባቸው ሊቆጣጠሩት ከሚችሉት ነገር ቢሆን ውጪ ሲሆን ለቀነው ተነዳናል አሁን እነሱ አይደሉም የሚነዱት نفاسو نو مينة داتشو يقول لاتشو سيطان عندان دي نگرو چن وده هوا تاتشو سيامتا بمن الفباتشو اند بيتا كريسيان اند قل سب اند بيتا سب كميمت عبن نگر يتنسا يكزيابير النگر كتالن لكن دزيش مركب انياسان نون هونيتاو نو مينة دان بزوسو بهونيتانو يتندالو بزوسو نفاسو نو ينداو يالو ብዙ ሰው መከራው ነው የነዳው ያለው ከደረሰበትና ከሆነበት ነገር የተነሳ ምን ብሏል ለቋል ቃሌን ጠብቀሃል ስሜን ምን አላልከም አልካድክም እዚህ ሰይጣን ወደ ህይወታችን የሚያመጣቸው ቻሌንጆች የሚደርሱብን ነገሮች የምናልፍባቸው አስቸጋሪ ሁኔታዎች ታርጌታቸው የእግዚአብሔርን ነገር ማስለቀቅ ከእግዚአብሔር ነገር ውጪ እንድንሆን ማድረግ ነው ነበተሰብ እንደግለሰብ እንደማበረሰብ እንጭም እዚህ እግዚአብሔር ደግሞ ሁሉ ጊዜ በምንም አይነት ነገር ውስጥ ብናልፍ ያን በዛ በመናልፍበት ነገር ውስጥ ጸንተን እንድንቆም ይፈልጋል ለዚህ ነው ያለህን አጽንተ ያዝ በኔ ያለህን መታመን አጽንተ ያዝ እግዚአብሔርን መፈለግን አጽንተ ያዝ ለእግዚአብሔር መኖርህን አጽንተ ያዝ اغزيا اندزمرن اغزيا بيهر عالة يميلون امنت عصن تياس ممكن ياتوم عندان دي نگروش يزين تقاران اندن ناسب سلمي عدرگون لازي عدل مصعف سين ناگر سيون گن اغزيا بيهر تتونيال جيتام رستونيال عالة چلال مالت اغزيا بيهر تتونيال جيتام رستونيال كماري تنستال عالة چل يكب باباتن نگر ستاي
يهون باتي اللون نجر ست ملكت بوستوا يتفتر ملكت هنا اكزابير ما يالي هون اكزابير سلاني قد بيلو اكزابير يني نجر جميم ملكتو بيون ايه نجر عيدت سبني منبه بس زيوست على الف منبه هزي اكزابير من بلونيال تتونيال ما توبي تشايد لهم رستونيال تعالج بكزابير ليه لا تمتع እግዚአብሔር ያ ያለ የሚለውን ነገር ምን አለችው ታለችው ተረስቻለሁ ተትቻለሁ አለች ጌታ እናት የወለደችውን ትረሳ ይሆናል እኔ ግን አረሳሽ አይኖቼ ሁሉ ጊዜ ቅጥርሽን ያ ያሉ በጄ መጻፍ ቀጥጨሻለሁ ኢየሱስ ጌታ ነው እግዚአብሔር አይረሳ እግዚአብሔር አይተውን እግዚአብሔር አይጥልም ይሄንን እምነታችንን አጽንተን እንድንይዝ ነው ጌታ የሚፈልገው ወገኖች ዛሬ የመጣሁት ጌታ ለእናንተ የሰጠኝ መልእክት ያላችሁን ያዙት እምነታችሁን አትጣሉ በእኔ ላይ ያላችሁን እምነት አትጣሉ እግዚአብሔር ይሰራል እግዚአብሔር ያያል እግዚአብሔር ይሰማል የሚለውን እምነት አትጣሉት ከነኑ ያለህን ወድጄዋለሁ እሱ በምታልፍበት ነገር ውስጥ ያለህን ጽናት ወድጄዋለሁ በሁኔታዎች አለመገፋትን ወድጄዋለሁ ስለዚህ እሱን ነገር ሊያስለቅቅ አሁንም የሚመጣ ነገር አለ በዛ ሁሉ ውስጥ ግን ያንንም ምን ብለያስ አጽንት ያዝ ኢየሱስ ክርስቶስ ጌታ ነው ወገኖቼ መጽሐፍ ቅዱሳችሁን ስታጠኑ ዳንኤል ምዕራፍ 1 ላይ አንድ ታሪክ ታገኛላችሁ ከአይሁዳውያን መካከል ምርጥ ምርጦች ወደ ባቢሎን ሄደው የባቢሎን መንግስት እሱን እንዲያገለግሉት ስልጣና የሚሰጥበት ትምህርት ቤት ውስጥ የገቡ አራት ልጆችን ታገኛላችሁ ከነዛ አራት ልጆች መካከል አንዱ ዳንኤል ነው ዳንኤል ወደዛ ምድር ከፈለሰና የዛ ምድር ገዢ እንዲያገለግሉት የሚያስፈልጋቸውን ስልጣና የሚሰጥበት ትምህርት ቤት ከገባ በኋላ ደስ ይላል ዳንኤልም በንግሱ መብል እንዳይረክስ ኢየሱስ ክርስቶስ ጌታ ነው ባድ ምድር ነው ያለው የማይመች ሁኔታ ውስጥ ነው ያለው እንዳይሁድ የሚኖርበት ባህል አለ ሊጠብቀው እግዚአብሔር የሰጠው ኪዳን አለ ያለበት ሁኔታ ያንን የሚያስጥል ነው የሚያስለቅቅ ነው ማለት በቃ ራሴ ምድር አይደለም ያለሁት ሰው ሀገር ነው ያለሁት ይሄ ከአቅሜ በላይ ነው ስለዚህ ምንም እንኳን እግዚአብሔር የፈቀደው ነገር ባይሆንም ባደርክ እግዚአብሔር አንደርስታንድ ያደርገኛል አላለም ሁኔታውን እግዚአብሔርን የማይፈልገው ወይም እንደ እግዚአብሔር ቃል ያልሆነ ነገር ለማድረግ አመቻምቻው ያዘው መጽሐፉ እንደሚነግረን በንጉሱ መብል እንዳይረክስ ምን አለ ይላል እንብ ያለ ይላል ከዛ አሳዳሪውን ወይም ያንን የሚገዛውን ሰው ጠርቶ ያለውን ነገር ነገረውና በዛ ተስማምተው እግዚአብሔር እንዴት እንደረዳቸው ታውቃላችሁ ይሄንን ዳንኤል ከዛ በኋላ ባለው ነገር ስትመለከቱት እግዚአብሔር ሲረዳው ከፍ ያለ ሲሄድ እግዚአብሔር በሮችን ሲከፍትለት ካንዱ ወደ አንዱ ሲሻገር ታዩታላችሁ ምዕራፍ 6 ላይ ግን ወደ ዳንኤል ህይወት ሌላ ቻሌንጅ መጣ እና አብረው ተተሾሙ ሰዎች በዳንኤል ላይ ይቀኑበት ስለነበረ በሆነ ጉዳይ ሊከሱት ፈለጉ እዚህ ቢያዩት ዳንኤል ሊከሰስ የሚችልበት ድካም የለውም ሊከሰስ የሚችልበት ድካም ስለሌለው ይሄን ሰው ካምላኩ ህግ በቀር በሌላ ጉዳይ ልናገኘው አንችልም አሉ እግዚአብሔር እንደዚህ ያርጋችሁ ኢየሱስ ክርስቶስ ጌታ ነው ካምላኩ ህግ በቀር ሌላ ችግር የክስ ምክንያት ልናገኝበት አንችልም አሉ። ስለዚህ ተማከሩና አንድ ሐሳብ አመጡ። በዚህ አንድ ወር ከንጉስ በቀር ማንንም ወደ አምላኩ እንዳይጸልይ ይጻፍ። በንጉስም ማተም ምን ይበል ይታተም። ጀሚል ነገር አደረጉ ለንጉሱ አቀረቡለት ንጉሱም በሐሳባቸው ተስማማ ማተብ ተመጣ። ስለዚህ የመጣው ነገር በዚህ 30 ቀን ውስጥ ከንጉስ በቀር ማንንም ወደ አምላኩ ሲጸልይ ቢገኝ ወደ አንበሳ ጉድጓድ ይጣል የሚል ነው አሁን ዳንኤል
የጸሎት ሰው ነው ሁላችሁም እንደምታውቁት መጽሐፍ ቅዱስ ሲነግረን በቀን 3 ጊዜ ወደ ምስራቅ መስኮት ከፍቶ ምን ይላል ይጸልያል ከዚህ የተመጣው በጸሎቱ ነው ከዚህ የመጣው ህግ ዓላማው ዳንኤልን ጸሎት ማስጣል ነው ዳንኤል እንዳይጸልይ ማድረግ ነው ስለዚህ ከዚህ የተነሳ መጽሐፍ ቅዱሳችሁን ስታነቡ ዳንኤልም ይላል ቁጥር 10 ላይ ህጉ እንደተጻፈ ባወቀ ጊዜ ሁሉ ጊዜ ያደርግ እንደነበረው ወደ ቤቱ ገብቶ የመስኮቱን ወደ ምስራቅ ከፍቶ በቀን 3 ጊዜ ኢየሱስ ክርስቶስ ጌታ ነው ጸለየ። አያችሁ የመጣበት ቻሌንጅ ያንበሳ ጉድጓድ ወይ ጸሎት ወይ መጸለይ ወይ አንበሳ ጉድጓድ ውስጥ መጣል ነው ዳንኤል ፊት የነበረው። ዳንኤል መጽሐፉ እንደሚነግረን ጸሎቱን ከመጣል ይልቅ አንበሳ ጉድጓድ መጣል መረጠ። ይሄ ነው መጽሐፉ የሚነግረን። ሁሉ ጊዜ ያደርግ እንደነበረው ሊያስጥለው ከመጣው ሊያስተወው ከመጣው ነገር እንቢ ብሎ ተንበረከከ። ኢየሱስ ክርስቶስ ጌታ ነው። ንጉሱ ዳንኤልን ይወደው ስለነበር እንደምታውቁት ሊያስጥለው ሞክሮ ነበር ግን አንድ ጊዜ የታተመ ህግ ስለሆነ ሊቀይረው አልቻለም። ከዛ ከተጣለ በኋላ በንጋታው ንጉሱ ቀስ ብሎ ዳንኤል አለ ሁሉ ጊዜ የምታመልከው አምላክ ካንበሶቹ አፍ አዳነህን ሲል እንግዳ ድምጽ ከታች ሰማ። ንጉሶ ሺህ ዓመት ንገስ የሚል ኢየሱስ ክርስቶስ ጌታ ነው። ወገኖቼ ንጉሱ ያለው ሁሉ ጊዜ ምን ምትለው ህጎ የወጣው ለምንድን ነው? ሁሉ ጊዜ እንዳያመልክ፣ ሁሉ ጊዜ እግዚአብሔር እንዳያከብር፣ ሁሉ ጊዜ የእግዚአብሔርን ፍቃድ እንዳይፈጽም፣ እግዚአብሔር የሚወደውን ነገር በማድረግ እንዳይኖር፣ ከዛ ፈቀቅ ሊያደርግ ያንን ሊያስጥለው ያንን ሊያስተወው ነው ህግ የወጣው። ዳንኤል ግን ኢየሱስ ክርስቶስ ጌታ ነው። ጸሎቱን አጽንቶ ያዘ። ሁሉ ጊዜ ያደርግ እንደነበረው ዛሬ የመጣ ሁኔታ የትላንቱን ጸሎት አላስተወም። ዛሬ የመጣ ሁኔታ የትላንቱን አምልኮ አላስጣለው። መጽሐፉ እንደሚነግረን ዳንኤል ካንበሳ ጉድጓድ ከወጣ በኋላ ንጉስ አዋጅ አወጣ። የዳንኤልን አምላክ አምልኩት አለ። ለምን ተብሎ ሲጠየቅ እሱ የሚያመልኩትን ያድናል፣ ዳንኤልን ካንበሳ ጉድጓድ አድኖታልና ለኢየሱስ ክርስቶስ ጌታ ካንበሶች አፍ አድኖታልና። እግዚአብሔርን ታምነው የጸኑ ሰዎች ከመልካም ነገር አይጎሉም። እግዚአብሔርን ታምነው የቆሙ ሰዎች አይወድቁም። ይሄንን ነው በዳንኤል ህይወት የምታዩት። ያስፈራል፣ አዎ ያንበሳ ጉድጓድ ነው። እግዚአብሔር ግን የታመኑትን አይጥልም። ለዚህ ነው መጽሐፍ ቅዱስ አንተ ያለህን አጽንተህ ያዝ፣ እኔ ግን ሌሎች ላይ ሊመጣ ካለው መከራ አንተን ምን ልሃለሁ አድንሃለሁ። ይሄንን ቃል ተጠብቆ እግዚአብሔር ዳንኤልን ሲያድነው እንመለከታለን። ኢየሱስ ክርስቶስ ጌታ ነው። አምላክሽ አዳኝ ነው። እምነትሽን አጽንተሽ ያዥ። አምላክህ አዳኝ ነው። እምነትህን አጽንተህ ያዝ። ምክንያት ነበረው ዳንኤል ለመተው ለመጣል ሁል ጊዜ ከሚያደርገው ነገር ለመጉደል። አንዳንድ ጊዜ ቸርች እንዳንመጣ እንዳንጸልይ እግዚአብሔር እንዳናመልክ በእግዚአብሔር ነገር ታምነን እንዳንቆም በህይወታችን ላይ የሚፈራረቁ በነገራችን ላይ የሚመጡ የማይመቹ ደስ የማይሉ እንድናፈገፍግ ወደ ኋላ እንድንል የሚያደርጉን ነገሮች አሉ። ወገኖቼ መጽሐፍ ቅዱስ እንደሚነግረን እግዚአብሔር በችግር ውስጥ አታልፉም አለ። እግዚአብሔር በውሃ ውስጥ አታልፍም አላለም። እግዚአብሔር በእሳት ውስጥ አታልፍም አላለም። መጽሐፍ ቅዱስ የሚለው በውሃ ውስጥ ባለፍክ ጊዜ አያሰጥምም ነው። ኢየሱስ ክርስቶስ ጌ በእሳት ውስጥ ባለፍክ ጊዜ አያቃጥልም። ለምን? እኔ ካንተ ጋር ሆናለሁ። ኢየሱስ ክርስቶስ ጌታ ነው። ዳንኤል ብቻውን አልነበረም ወደ አንበሳው ጉድጓድ የገባው። እግዚአብሔር አብሮት ነበረ። አንበሶቹ ምናልባት ዳንኤልን ባያውቁት እንኳን አብሮት ያለውን እግዚአብሔርን ያውቁት ነበር። ስለዚህ አፋቸውን በዳንኤል ላይ አልከፈቱ። ምናልባት አንበሶቹ ስላራባቸው ነው
مبلات سلم مايشلو لما داسلو هونو بلاتشو متاسبو كونه دانيال نيت علو تسووش سيت علو مزعفون دميلو كاير لي من علو اتشو هاو يال تبج اتشك كوكو اكزابير كان تغازل علنو للو تشو نيه قد داو نيه ريال قد داشكو اكزابير عبرو يسل علنو يسوس كريستوس كيتانو يال لنن عزنته يس الزو مزعف لي من ناقين ياتشو سوستو ወጣቶች ምራፍ 3 ላይ ሲድራቅ ሚሳቅ አብድናጎን እስራኤላዊና አይሁዳዊ ናቸው አይሁድ ህግ አለው እግዚአብሔር አምላክህን ብቻ አምልክ ለሱ ብቻ ስገድ ሚል ህግ አለው ስለዚህ ንጉሱ 6 ክንድ ያለው አውልት አቁሞ ይሄንን እውነት እንዲለቁ ነው ህግ ያወጣው ከልጅነታቸው ያደጉበት የሰሙት እየፈጸሙት ያሉት የእግዚአብሔር ህግ አለ እሱ ምንድነው እግዚአብሔር አምላክህን አምልክ ለሱ ብቻ ስገድ ሚል ነው እዚህ ንጉስ አዋጅ አወጣ ጥሩምባ በተነፋ ከበሮ በተመታ ጊዜ ንጉስ ላቆመው ምስል የማይሰግድ ወደ እቶን እሳት ይጣላል ይሄ አዋጅ ተነግሮ አዋጁ ሲሰማ ከበሮ ሲመታ እንብልታው ሲደለቅ ሁሉ ሰው ሲሰግድ ሶስቱ ብቻ ቆመው ተገኙ ኢየሱስ ጌታ ነው ለእግዚአብሔር አምላክ ብቻ ስገድ የሚለውን እውነት አንለቅም ያሉ አጽንተው ያዙ ሶስት ሰዎች ተገኙ ይሄንን ለንጉሱ ነገሩት ታሪኩን ታውቁታላችሁ አስተራቸው የምሰማው ነገር እውነት ነውና አይነት ነገር አላችሁ አሁን ملكت بتنفى كبروا بتمتى غزي لاقوم كنت مثل لاملاكي يما تسجدوا كهونه سبات تطف ود مين الدو سات تطالالاحو علاجو اقواماچو دسيلال نغوسوي بزي نغر انملسل زند اسفلاغياچن ايدلم يسوس كيتان بانداند گوداي لاي ديسكس مادركو انكون اسفلاغي ايدلم አይደለም ማለት ኦኬ ታወቀ ነው እኛ ምናምነው እግዚአብሔር አምላክን አምልክ ለሱም ብቻ ስገድ የሚል እውነት ነው በዚህ ላይ ምን አንነንም አንደራደርም ወገኖች እነሱም ብቻ እኮ አይደለም ኢየሱስንም ባለም ያሉት ነገስታትን አሳየና ወድቀ በሰግድልኝ ይሄን ሁሉ ላንተ ምን ልሃለሁ ለጌታ ለአምላክህ ብቻ ስገድ ተብሎ አሱንም ሊያስጥለው ነበር እንብያሉ እነዚህ ወጣቶች የምናመልከው አምላክ ከሚነደው እሳት ሊያድነን ይችላል ባያድነንም እንኳን ኢየሱስ ክርስቶስ ጌታ ነው ነገራችን ባይስተካከል እንኳን ጸሎቴ ባይሰማ እንኳን የለመንኩትን ባላገኝ እንኳን የጠየቅኩትን ባልቀበል እንኳን በእግዚአብሔር ጉዳይ አልደራደርም ኢየሱስ ክርስቶስ ጌታ ነው እግዚአብሔር ማምለኬን አልተውም ለጌታ መዘመሬን አልጥልም በእግዚአብሔር ነገር ላይ ታምኜ መቆሜን አልለቅም በዚህ ጽናታቸው ወደ እሳቱ ተጣሉ ወደ እሳቱ ከተጣሉ በኋላ ኢየሱስ ክርስቶስ ጌታ ነው መጽሐፍ እንደሚነግረን አሰው እሳቱ ስከተቷቸው ነው የሚለው እሳቱ በእነዚህ ሰዎች ላይ ያደረገው አንድ ነገር እስራታቸው መፍታት ኢየሱስ ጌታ ነው ይውላችሁ አንዳንድ ነገር ወደ ህይወታችን የሚመጣው ሊያጠፋን አይደለም በእኛ ላይ ያለውን አላስፈላጊ ነገር ሊበላ ነው ኢየሱስ ክርስቶስ ጌታ ነው ሊገልሽ አይደለም ሊያጠፋሽ አይደለም እዚህ መጽሐፉ እንደሚነግረን እጃቸው ምግራቸው ምን አለ ተፈታ እሳት ውስጥም ይመላለሱ ነበር እነሱ አስረው ጣሏቸው እነሱ እስራታቸው ተፈቶ እሳት ውስጥ ምን ያደርጉ ነበር ወክ ያደርጉ ነበር አራተኛውም ሰው አብሯቸው ነበር ኢየሱስ ጌታ ነው እኔ አንዳንድ ጊዜ የእግዚአብሔር አሰራር አይደንቃችሁ አሁን ምን አለበት እሳት ውስጥ ከመግባታቸው በፊት ቢመጣ ምን አለበት በቃ ልክ እንዲይዟቸው ልክ ሊጥሏቸው ሲሉ ለ
لمن كجاتشو على استالاتشو لمن سكي قابوت أبقى لكزيابير وچم وستم مادان عندنو يسوس كريستوس جيتانو عندان دكزي اكزيابير زم ميلو وغنوشي نغروتشو كمهوناتشو بفيت يمي قلتو ماداننا كهونو بوهالا يمي قلتو مادان كولاي دل كذا بوهالا يالو النزي سووش ساتوس كتت عالو بوهالا يهونو نغرأي تاچوال راسو يسو لجن مي مسل بساتوس تابداتشو يملال لسنبدر دس ميلو نغسو سيدراك ميساك عبدناغون يلو لعملاك باريوش نو وطونو يالو አራተኛውን ውጣ አላለው እሱ ውጣ ይባላል ኢየሱስ ጌታ ነው እነሱን ውጡ ማለቱ ብቻ አይደለም ደሞ እነሱን የገለጠበት ስም የሉል አምላክ ባሪያዎች ኢየሱስ ጌታ ነው ሉል ሚል ሉዓላዊነትን የሚገልጥ የበላይነትን የሚገልጥ ስም ነው እኔ تلك نايم بيه كلو نچلالو بيه انانتا نساتوست ينبرا كني يمي بلتاو لول متو عدانا چونو نگگرو هسي كذابو حالا يوتاو نگتاو قطالا چو ينسو ناملاك يمايا ملك بيتو يگودف متايا انديهون نو نگوس هگياو تاو ባይገቡ ኖሮ ይሄጋ ይወጣም ነበር እነዚህ ሰዎች ግን አቋማቸው አንድ ነበር ያድነናል ባያድነንም ኢየሱስ ጌታ ነው እስኪ አጠገባቸው ያለውን ሰው ያድነሃል ባያድነህም በሉት ይሰጥሃል ባይሰጥህም ይረዳሃል ባይረዳህም ይሰማሃል ባይሰማህም ለእግዚአብሔር ያለህን እምነት አትተው በሉት ያለህን ምን ብለ ያስ አጽንተ ያስ አጥብቀ ያስ ቻሌንጅ አለ አስቸጋሪ ሁኔታ አለ የሚመጡት እኛን ከማሳዘን እኛን ከማስለቀስ እኛን ከመረበሽ ባሻገር አላማቸው ያዝነውን የታመንንበትን የተደገፈውን ነገር እንድንተው ተስፋ እንድንቆጥ ከእግዚአብሔር ነገር ወደ ኋላ እንድንመለስ ማድረግ እነሆ በቶሎ ይመጣል ያለህን ግን አጽንተ ያስ ወደ ኢዮብ መጽሐፍ እንሄድና መልእክቴን በኢዮብ ተቀልላለሁ ኢዮብ ምዕራፍ 1 ከቁጥር 7 ጀምሮ እንደዚህ ይላል ከ6 ጀምሮ ከለታት አንድ ቀን እንዲሆነ ያምላክ ልጆች በእግዚአብሔር ፊት ለመቆም መጡ ሰይጣንም ደግሞ በመካከላቸው መጣ እግዚአብሔርን ሰይጣንን ከወዴት መጣሃለው ሰይጣንም ምድርን ሁሉ ዞርኳት በትሷም ተመላለስኩ ብሎ ለእግዚአብሔር መለሰለት እግዚአብሔርም ሰይጣንን በእውኑ ባሪያዬን ኢዮብን ተመለከትከውን በምድር ላይ እንደሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው ሰይጣንም እግዚአብሔርን እንዲህ ብሎ መለሰለት በእውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን እርሱንና ቤቱን በዙሪያም ያሉትን ሁሉ አላጠርክለትምን የእጁን ሥራ ባርከለታል ከብቱንም በምድር ሁሉ ላይ አብዝተሃል ነገር ግን እጅን ዘርግተ ያለውን ሁሉ ዳብስ በእውነት በፊት ይሰድብሃል እግዚአብሔርም ሰይጣንን እነሆ ለርሱ ያለ ሁሉ በእጅ ነው ነገር ግን በርሱ ላይ እጅን አትዘርጋለው ሰይጣንም ከእግዚአብሔር ፊት ወጣ ይላል ታውቁታላችሁ ታሪኩን በእግዚአብሔርና በሰይጣን መካከል ከተደረጉ ንግግሮች መጽሐፍ ቅዱስ ላይ ከተጠቀሱት መካከል አንዱ ነው እና እግዚአብሔር ከወዴት መጣሃለው ምድርን ሁሉ ዞርኳት በውስጧም ተመላለስኩባት አለው እስከዛሬም የሚያደርገው እንደዚህ ነው ለዚህ ነው አዲስ ኪድም ላይ
يميت أون فلقو عندما يجي سام بسا بزوري أشوف يا دوار الميلو أهونم يزوره نيلو يعني نم يزور الله أهونم يزور الله إن أجزاء بيرن مدرن زور قات بوسطام تمل الله سكوبات سيلو أجزاء بير باريهن يوين أيه هو نالو عند سو صادق كن أجزاء بيرن يمي فرا ككفات يراك يلم مالو وي السكو يمي فرا أهوني اللون هوت يمينه رو أنت سلعة أركلتنا سلعة بارذكونا يميل مكراكرانو سيطان يامد اكزيابيرن فرطو مينه رو بسعدك مينه رو بكننت مينه رو ككفات ركو مينه رو أنت سلعة بارذكونا ككفو سلمت تأبكو سلمت كللو بمت تادر قلتنا غير مكنياتنا وهيني واتيينو ريالو يميل مكراكران يامد اكزيابيرن عطرون بتانا سابت بك أنك سو بتسوقد يالون نجار بياتا يسد بحالله إخيارهم أيوبن يقطع سيد آنن يد سونتهم جن هتن كوال كل أشمن دم تاقط وداو بأيوب لا يدر سبت نجار مسافر لي تجلطال لجوتشون كرتوتشون نبرتون يالون نجار كلنا وياتا يميجر ما تشون نجار عرض تجزي وري نجاري وش ودا يوم متوال عرضتم وري نجاري وش ودا يوم سيمتو يمسراش لنا قروت هيدا اللي ميمدت سلت أفابتنا سلهون أبتنا غير لنا قروتنا إن أنت عم ببوت بيتاجو يان دان دا تشو سيمتو إن دزي إن دزي هونة إن أم هن نقرزنت عملتكو إن هو يالو نقرأتشو ميقواجوت يترفكو تنهي بچاني إن أم بچين سترف يدرسو نقر لنقر مهتاو أجاچو بيان دان دو نقر وست سيطان عندان دسو يسترفو لأي يوم مردون دي نغروت ورين اغارين ديو عندان ورين اغاريو چالو سيطان راسو ملکاچو نزي سووچ سيطان كبتوچون كاتفا الرنيوچو كاللقو بحالا عند سو يمتال گمالوچو احيوچو كاللقو بحالا النسون يتبقو ينبرو سووچ عالقو عند سو يمتال لجوچو لا يهولو نغر كدرسة بحالا عند سو يترفال ايان دان داتشو يمتوت سووچ ليو مردوني نگروت انا النزين سووچ سيطان استرفو ايوبغا يلاكبت مكنيات بكزابيرنا بيو مكاكل ينبرو نگر اندام تاقوت علاماو ييوبن كننت ييوبن اكزابير مفرات ييوبن صدق ييوبن ككفات مراك ماستانو لذي يمتو وري يمين أغروت بكزابير لا يسابون ديك أيينو يمتو وري يمين أغروت بكزابير لا يالون من أتندت أنو بكيت هابي يسوس موري نغاري أتسمو ها عند عند سو سيطان نيلاكو أسبو الله شو عدل أني بيت شا ترفكو يالو أيوب لبون انديت أني بيت شا ملتكو يالو أيوب تسفان دي قوت أني بيت شا ترفكو يالو أيوب إني أفقفك هذا تورين غاري تلاك بيت إن كل نجار كسم ما بحالا كتر هاي مست يكتر هاي عند النزيلال راقتين كن ناتي ماسن وتشالو راقتين مودزي عم اللسالو إخيار ستة إخيار نسا يا إخيار سم يتبعد ذكيهون بس يهلو أيوب على بدلم لأجزيابيرم سنفنا على ستا يسوس كيتا بس يهلو لجوچو ناتو نمرتو ناتو يالو نغر توسدو بادون كرتو باندكن ايوب ينوربت بنبرو اكبابي مدر يتاوك حبتام يتورالت اهون انيا بالنبت زمن ببزو ميقوتر بليانر نو باندكن نو بادو يكر دمو ያለው ንብረት ብቻ አይደለም ልጆቹንም ጭምር ነው ያጣው እኔ በዚህ ልክ የደረሰበት ሰው በመካከላችን ያለ አይመስለኝም በዚህ ልክ አስቸጋሪ ሁኔታ ውስጥ ያለፈ ያለ ሰው ያለ አይመስለኝም ግን ይሄ ሁሉ ደርሶ ልጆቹን አጥቶ ንብረቱን አጥቶ ያለው ነገር ሁሉ ተወስዶ መጽሐፉ ሲነግረን እዮ በዚህ ሁሉ እግዚአብሔር ምን አላለም አልበደለም
ለእግዚአብሔርም ላይ ስንፍና አልተናገረም ለምን ተወኛል አለ ይከ የስንፍና ቃል እንደተናገረ መጽሐፉ አይነግረንም የሚገርማችሁ ነገር ምዕራፍ 2 ላይ እንደገና ሰይጣን እግዚአብሔር ፊት መጣ ይላል እግዚአብሔር ፊት መጥቶ የተነጋገሩት እናንብበው እስኪ እየጨረስኩ ነው ከለታት አንድ ቀን እንዲሆነ ያምላክ ልጆች በእግዚአብሔር ፊት ለመቆም መጡ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ እግዚአብሔርም ሰይጣንን ከወዴት መጣህ አለው ሰይጣንም በምድር ላይ ዞርክ በእሷም ተመላለስክ ብሎ ለእግዚአብሔር መለሰ እግዚአብሔርም ሰይጣንን በእውኑ ባሪያዬን ኢዮብን ተመለከትከውን ይሄ ምስክርነት ከምዕራፍ 1 ጥፋት በኋላ ምዕራፍ 1 ላይ እግዚአብሔር ለኢዮብ ሲመሰክር እንደሱ ያለ ቅን ጻድቅ ከክፋት የራቀ እግዚአብሔርን የሚፈራ የለም ብሎ መስክሮለት ነበር ምዕራፍ 1 ላይ ልጆቹን አጡ ንብረቱን አጡ ያለው ነገር ሁሉ ተወስዶ ባዶም ቀርቶ እግዚአብሔር ለኢዮብ ያለውን ምስክርነት አልቀየረም ለምን ኢዮብ አቋሙን አልቀየረም አለቀቀም ኢዮብ በዛ ሁሉ ነገር ውስጥ ያለውን አጽንቶ ይዟል። ከዚህ እግዚአብሔር እንደዚህ ብሎ ለሰይጣን በምድር ላይ እንደሱ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በርሱ ላይ ምንም ብታንቀሳቀሰኝ እስካሁን ፍጹምነቱን ይዟል። ኢየሱስ ክርስቶስ ጌታ ነው። ምንም ብታንቀሳቀሰኝ እስካሁን እግዚአብሔር ነው የሚለው እኮ ደስ አይልም? እስካሁን ኢዮብ ቅንነቱን አልተው እስካሁን ኢዮብ እግዚአብሔር መፍራቱን አልጣለም እስካሁን ኢዮብ ፍጹምነቱን ይዟል አለቀቀም አጠገባቸው ያለውን ሰው አትልቀቅ በሉት ኢየሱስ ክርስቶስ ጌታ ነው አለቀቀም ከዛ እንደምታውቁት ሰይጣን መልሶ እግዚአብሔርን ቁርበት ስለ ቁርበት ነው ሰው ያለውን ሁሉ ስለ ህይወቱ ይሰጣል ነገር ግን አሁን እጅን ዘርግተ አጥንቱንና ስጋውን ዳብስ በእውነት በፊት ይሰድብሃል አለው። እግዚአብሔርም ሰይጣንን ህይወቱን ተው እንጂ እነሆ እሱ በእጅ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ ኢዮብን ከእግሩ ጫማ ጀምሮ እስከ አናቱ ድረስ በቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደ። በአመድም ላይ ተቀመጠ። ሚስቱም እስከ አሁን ፍጹምነትህን ይዛልን እስከ አሁን እግዚአብሔርም ያለውን ነገር ሁሉ ካጣ በኋላ እስከ አሁን ፍጹምነቱን ይዟል ብሎ መሰከረለት አሁንም ሰውነቱ ከቆሰለ በቁስል ከተመታ በኋላ አመድ ላይ ተቀምጦ ቁስሉን በገል እየአከከ ኢዮብ ፍጹምነቱን ይዟል አለቀቀም እስካሁን ፍጹምነትን ይዛል ብላለችው እሱ ግን አንቺ ከሰነፍ ሴቶች እንዳንዱ ተናገርሽ ከእግዚአብሔር እጅ መልካሙን ተቀበልን ክፉ ነገር ሳንቀበልምን አላት በዚህ ሁሉ ኢዮብ በከንፈሩ አልበደለም አቋሙን አልቀየረም የያዘውን አለቀቀም ይህንን ነው እግዚአብሔር የመሰከረለት ኢዮብ በብዙ ችግር በብዙ መከራ በብዙ አስቸጋሪ ሁኔታ አልፏል እነዛ የሆነባት ነገሮች ሁሉ ግን ጽናቱን ጽድቁን እግዚአብሔር መፍራቱን ቅንነቱን ከክፋት መራቁን አላስለቀቁት ጠብቆ ነው የቆመው አንዳንድ ጊዜ ለምን እንደሆነበት ክርክር ውስጥ ቢገባ እግዚአብሔርን ግን እንደውም ለምን ብሎ ስለተናገረበት ሁኔታ እንኳን መጨረሻ ላይ እግዚአብሔር ሲመጣ ምን አለ ዝም ብል ጥበብ በሆነልኝ አለ መጻፉ ሲጨርስ ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቁ ኢየሱስ ክርስቶስ ጌታ ነው መጻፉ እንደሚነግረን ያለ ሁሉ በጥፍ ተመለሰለት ይላል ግን ዋናው መልእክቴ ምንም አይነት
نجر بيدات سبت ايوب يالو نجر عالكك انهو بطولو متعلو يالهن عصنته ياس مكرال اهو اسجاريوني تال اهو عندان ديت الوت لاي ملسي چلال اهو عندان دي نجروش اندفلق اندتبق ناتشو لاي هدو چلالو اهو جن امنيتنا تلك جن صلوتنا تتو جن مملكنا تتو جن بجابر ليالهن متامن اتتو جلاتي عم رافولت كترام مستلي قولوس لجلاتي اسوي سيس في اللاتشو يوانجيل اونت بنان تزندس انتون دينور لانديت ساتن كوان لكن التجزان اللاتشو ميلا لانديت ساتن ميمات اباتشو تشالينج نبي جميدة سباتشو مكرانب نزا عودوش مجرزن يميسا بكوسا ووش ان باولوس باتمت بشايدل مكارا هولو ابزو باتشون جن باولوس منالا يتك ابرنا وينجل بنانتزن دس انتون دينوت لانتيت ساتم كوى لك ان منالا لم تكزان ام بيبلن بزو مكارا وستيالف ام بيبلن بزو اشجاري هوني توستيس انانو يالا نوبلوسين اغراشون ملكات وغنوشي لانتيت ساتم كوى لك ان لسيت انا نكسا ام نتاشن انتو صدقاتشن انتو زابر مفراتاشن انتو بزابر ليالن متامن انتو لمن مستنلف يالن ناس متنزالن انزالي